ተነቅላ ምትታለች እና ከፊቱ ቆመች። ቱሪድ አን ኡረጅዕሃ ለክ አሉት። እንድመልሳት ትፈልጋለህ ቦታው ላይ አሉት። ነዓም አላቸው። እሺ አለ። ነቢያችን ሰለላሁ ዐለይሂ ወሰለም እርጅዒ ኢላ መካኒክ አሏት። ወደ ቦታሽ ከመጣሽበት ተመለሽ አሏት። ወዲያው አይኑ እያየ ተመልሳ እዛ ሄዳ ተተከለች። ይህ ሌላኛው ተአምር ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከእለታት አንድ ቀን የሆኑ የመዲና የገጠር ሰዎች ወደ እርሳቸው ወደ ነቢዩ ሰለላሁ ዐለይሂ ወሰለም ጋር መጡ። ሙሐመድ ሆይ አንተ የአላህ መልእክተኛ፣ ግመላችን ፈርጥቶ ከዚህ ካለንበት ቦታ ጠፍቷል። እንደ አውሬነት ሆኖም ተቀይሮብናል። እንስሳ ምንድን ነው ጫካ ውስጥ ገብቷልና እባክዎትን እርሶ ይህንን ነገር መላ እንዲፈጥሩልን እንፈልጋለን አሏቸው። ግመል ነው ወደ አውሬነት ተቀየረ። ከዚያ ፈርጥጦ ጫካ ውስጥ ገባ። ማንን ያምጡ? ማንም እንትን ሊለው አልቻለም፣ ሊመልሰው አልቻለም። እስኪ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ግን መፍትሄ እናገኛለን ብለው መጡ። ነቢዩ ሰለላሁ ዐለይሂ ወሰለም የት እንዳላሳዩኝ ብለው ጠየቋቸው። ቀጥታ ወሰዷቸው፣ በቦታው ደረሱ። ረሱል ሰለላሁ ዐለይሂ ወሰለም ተጠጉ፣ ወደ ግመሉ ሄዱ። ሰዎቹ ከኋላ ቀሩ፣ እያዩ ነው። ልክ ነቢዩ ሰለላሁ ዐለይሂ ወሰለም ሲያይ ግመሉ ያኒ ፈጀሰ ይላል ሐዲስ ላይ ተንበረከከ። ነቢያችን ሰለላሁ ዐለይሂ ወሰለም ቁመዋል። ከዚያ እርሱ በዚህ በጭንቅላታቸው ነው በአንገታቸው ላይ አንገቱን ጣል አደረገና ያኒ ፈበካ ይላል ሱብሃንአላህ፣ ወላሂ አለቀሰ ግመሉ። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ከቆይታ በኋላ አይነ ሳሒብል ጀመል አሉ ተቆጥተው። የግመሉ ባለቤት የት ነው ብለው ጠየቁ። አነ ያ ረሱለላህ አለ፣ እኔ ነኝ አንተ የአላህ መልእክተኛ ብሎ ተናገረ። ከዚያ ምን አሉት ረሱል ሰለላሁ ዐለይሂ ወሰለም፣ እነሆ ሸካ ኢለይ አሉ፣ እነሆ ይህ ግመል አሁን ለእኔ ስሞታን አቀረበልኝ፣ ምን እንዳደረግከውና ለምን እንደተቆጣ ለምን ፈርጥጦ እንደሄደ። አንተ በጣም ብዙ እንደምትጭነው ነገረኝ፣ ነገር ግን የምታበላው ውስን እንደሆነች ነገረኝ። በዚህም ምክንያት እንደተቆጣና እንዳለቀሰም እየነገረኝ ነው አሉ። ከዚያ ረሱል ሰለላሁ ዐለይሂ ወሰለም በል ከዚህ በኋላ የሚበቃውን መግበው፣ በመጠኑም ጫነው፣ አታሰቃየው አሉትና ሱብሓነላህ ሰውየውን እንዲመለስለት አደረጉ። ወላሂ በጣም ይገርማ። አንተ መናገር የማይችሉ አካሎችን እንስሳቶችን የማናገር ተአምር አንድ ግልጽ ነው። ከዚህ ብዙ ተአምር ትይዛላችሁ። ሁለተኛ እርሳቸውን ባየ ጊዜ ተንበርክኮ አለቀሰ። ያኔ ፈበቀ ይላል ሐዲሱ ላይ አለቀሰ። አንገቱን በአንገታቸው ላይ ጣል አድርጎ ግመሉ ማለት ነው። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለምን መጥቶ እንደ ስሞታ ማቅረቡ ሀዛ ከዚህ በጣም በርካታ ተአምርን ማውጣት ትችላላችሁ። ይህ ብቻ አይደለም። ከእለታት አንድ ቀን ነቢያችን ሰለላሁ ዐለይሂ ወሰለም መዲና ውስጥ አዲስ መጥተው ከመካ ተሳደው እያስተማሩ እያለ አንድ መዲና ውስጥ የሚገኝ የገጠር ሰው ፍየሎቹን፣ በጎቹን፣ ከብቶቹን ወደ ገጠር ወስዶ እርሻ ቦታ እያረሰ እየሰራ ነበር። ከዚያ በኋላ ልክ መመለሻው ላይ እንስሳቶቹን ሰብስቦ እየመለሰ እያለ የሆነ መጥቶ አንዷን ፍየል ነጥቆት ይሄዳል። ያም ገበሬ የተከተለው ተኩላውን አስጣለው። ራቅ አለና ተኩላው ተቀምጦ በሰው ልጆች ቋንቋ በአረበኛ ቋንቋ መናገር ጀመረ። ምን አለ? አተምነዑኒ ርዝቀን ሳቀሁ ላሁ ኢለየ አለ። ሱብሓነላህ፣ አላህ ለእኔ የላከልኝን ጸጋ ትነጥቀኛለህ ችል ፍየል ብሎ ተናገረ ተኩላው። ከዚያ ሰውየው በጣም ደነገጠ። ፈቃል ዚእቡን የተከለሙ ቢከላሚ ልበሸር አለ። እንዴት ተኩላ በሰው ልጆች ቋንቋ ይናገራል አለ። ሀዘ ዐጂብ አለ፣ ይህ በጣም አስደናቂ ነገር ነው አለ። ከዚያ ተኩላው ምን አለው? አተዕጀቡ ሚን አምሪ አለው። በእኔ መናገር ተደንቀህ ነውን ብሎ መለሰለት። በላ አለ ሰውየው። እንዴት ታልደነቅ አለ። አላ ኡኽቢሩከ ቢአዕጀበ ሚን ሃዛ አለው ተኩላው። ከእኔ መናገር የበለጠ ትልቅ ተአምር እና አስደናቂ ነገር በዚህ ነገር ሌላ ነገር አልነግርህም አለው። ፈቃለ በላ አኽብርኒ፣ ገበሬውም እንዴት ንገረኝ ብሎ ጠየቀ። ከዚያ ምን አለ ተኩላው? ሂድና በእነዚህ በሁለት ተራራዎች መካከል የስሪብ መዲና ላይ
ከአላህ ዘንድ የተላከ አንድ ነቢይ ሙሐመድ የሚባለው ሰዎች ተሰባስበው መካከል ላይ አንድ ሰው ቁጭ ብሎ እያስተማራቸው ከሩቅ ተመለከተ። ምናልባት እነርሱ ይሆናሉ ብሎ ተጠጋ። ማን ነው ይሄ መካከል ላይ ያለው ብሎ ጠየቃቸው። ይህማ ሙሐመድ ነው፣ ከአላህ ዘንድ የተላከ ነቢይ ሰዎችን ወደ ኢስላም እያስተማረ ነው፣ ከባዕድ አምልኮ ይወጡ ዘንድ እያስተማረ ነው ብለው ነገሩት። ቀጥታ ሰውየው ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር ተጠጋ። የተያየውን ታሪኩን ነገራቸው፣ ከተኩላው ጋር የነበረውን። ፈቃል ነቢ ሰለላሁ ዐለይሂ ወሰለም ቁም ፈአክቢርሁም፣ በልቁምና ድምፅህን ከፍ አድርገህ ይህንን ነገር ነገራቸው ለሀገረ ሰዎች ብለው ነገሩት። ሰውየው ወዲያው እስልምናን ተቀበለ። ይህ ብቻ አይደለም የነቢያችን ሰለላሁ ዐለይሂ ወሰለም ተአምር በጣም በርካታ ነው። ራሳቸው ረሱል ሰለላሁ ዐለይሂ ወሰለም ካዩት አስደናቂ ነገር ሲናገሩ ምን አሉ? መዲና ከተሳደዱ በኋላ ወላሂ እኒ አዕሪፉ ሐጀረን ቢመካ ካነ ዩሰልሙ ዐለይየ ቀብለ አን ኡብዐስ ወአነ አዕሪፉሁ ልአን አሉ። ወላሂ መካ በነበርኩበት ጊዜ አሉ ድንጋይ በእርሷ አጠገብ ባለፍኩ ቁጥር በአረበኛ ቋንቋ በሰው ልጆች አነጋገር ድምፅ አውጥቶ ሙሐመድ ሆይ የአላህ ሰላም በአንተ ላይ ይስፈን እያለ ሰላምታን ያቀርብልኝ ነበር አሉ። ሱብሓነላህ። ግዑዝ ነገራቶች ሁሉ ያውቃሉ የእርሳቸውን መልእክተኛነት። ግልጽ ነው አይደለ? ያንን ይናገሩ ነበር። ወሃዛ ሚን አልሙዕጅዛት አለቲ ኡዕጢየሁ ነቢ ሰለላሁ ዐለይሂ ወሰለም ሐታ ቀብለ አልቢዕሳ፣ ነቢይ ከመሆናቸው በፊት ሁሉ እንዲህ አይነት ነገር ይከሰት ነበር። ሌላው ነቢያ ሰለላሁ ዐለይሂ ወሰለም ሰባት ሰማያት ማድረጋቸው ትልቁ ተአምር ነው። አላህ ስብሓነ ወተዓላ ቁርአን ላይ ለቀድ ረአ ሚን አያት ረቢህ ልኩብራ ይላል። ወደ እኔ እንዲያደርግ ባደረግኩት ጊዜ ሙሐመድም ሰለላሁ ዐለይሂ ወሰለም በጣም በርካታ የሆኑ ታላላቅ የኔን ተአምራቶች አይቷል ይላል። ግልጽ ነው አይደል? ነቢያችን ሰለላሁ ዐለይሂ ወሰለም ሰባቱን ሰማያት አድርገው ሂደዋል። ማን ነው ሰባት ሰማይ ያረገ? ማንም ሰው ደፍራ ከሌ ሊል አይችልም። ዒሳ ዐለይሂ ሰላም እንዳርግ ተደርጓል። ነገር ግን እስከ ስንተኛው ሰማይ ነው? እስከ ሁለተኛው ሰማይ፣ ከዚያ በላይ አላለፈም። ነቢዩ ሰለላሁ ዐለይሂ ወሰለም ሰባቱን ሰማያት አቆራርጠው አድርገዋል። ሐታ መላእኩ ጅብሪል ያልደረሰበት ቦታ እንደደረሱ ታውቃላችሁ። መላእኩ ጅብሪል ከሰባተኛው ሰማይ አልፎ አያውቅም። ነቢዩ ሰለላሁ ዐለይሂ ወሰለምን እስከ ሰባተኛው ሰማይ ከወሰዳቸው በኋላ ተዓሊያ ጅብሪል አሉት። ጅብሪል ና እንጂ አሉት። ሙሐመድ ሆይ ከዚህ በላይ መሄድ አልችልም፣ እንዳልፎም አይፈቀደልኝም። ባልፍ የአላህን ብርሃን መቋቋም አልችልም። ነገር ግን ለአንተ ዛሬ ችሎታ ተሰጥቶሃል፣ አንተ ነህ መሄድ የምትችለው አላቸው። ሱብሓነላህ። ነቢያችን ሰለላሁ ዐለይሂ ወሰለም አልፈው ሄዱ። ሐታ ወሰል ኢላ ሲድረት ልሙንተሃ ፈዒንደ ዛሊከ ከለመሁ ረብሁ ሱብሓነሁ ወተዓላ ወፈረደ ዐለይሂ ኸምስ ሰለዋት ፊ ልየውሚ ወለይላ። ግልጽ ነው አይደል? እስከ ሰባቱ ሰማይና ከዚያ በላይ ነቢያችን ሰለላሁ ዐለይሂ ወሰለም አድርገዋል። ያን ተአምር ያዙ። ሌላ ተአምር ነቢያችን ሰለላሁ ዐለይሂ ወሰለምን አላህ ሱብሓነሁ ወተዓላ አናግሯቸዋል፣ ድምፁን ሰምተውታል። ግልጽ ነው አይደለ? ይህ ነው ይህ ተአምር ተሰጥቶ የነበረው ከእርሳቸው በፊት ለማን ነው? ለሙሳ ዐለይሂ ሰላም። ሙሳ ዐለይሂ ሰላምን አላህ ሱብሓነሁ ወተዓላ በቀጥታ አናግሮታል፣ ድምፁን ሰምቷል። የት? ጡር ሲና ተራራ ላይ። ለዚህ ማስረጃ አላህ ሱብሓነሁ ወተዓላ ወናደይናሁ ሚን ጃንቢ ጡር ልአይመን ወቀረብናሁ ነጂያ ይላል ሱራ መርየም ላይ። ወለማ ጃአ ሙሳ ሊሚቃቲና ወከለመሁ ረብሁ ይላል ሱራ አዕራፍ ላይ። ይሰማል። ተቋርጦ ነበር መሰለኝ። ያደረጋችሁ እንዳይቋረጥብን የነቢያችን ሰለላሁ ዐለይሂ ወሰለም ተአምር ወላዚም ተጠቅሱ አያልክም። ተሚያ ከአንድ ሺህ በላይ ነው ይላል። ገልጽን አይደለ? ይህ ነው ብቻ እንጂ አንድም የለም። ግን ነቢያችን ሰለላሁ ዐለይሂ ወሰለም አንተ ማስተማር ብቻ ሳይሆን ሁሉንም እንድታይ ብሎ አላህ ስብሓነሁ ወተዓላ እንዲያዩ አድርጓቸዋል። ማስረጃ ለዚህ ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? እጠላዕቱ ፊል ጀና ፈረአይቱ አክሰረ አህሊሃ አልፉቀራ ወጠላዕቱ ፊ ናር ፈረአይቱ አክሰረ አህሊሃ ኒሳ።
ያኒ ረአ ነቢይ ሰለላሁ ዐለይሂ ወሰለም አልጀነተ ወናር፣ ነቢያችን ሰለላሁ ዐለይሂ ወሰለም ጀነትንና ጀሃነምን ምን እንደሆኑ አላህ ስብሓነሁ ወተዓላ እንዲጎበኙ እንዲያዩ አድርጓቸዋል። ከማን ጋር? ከመላእኩ ጅብሪል ዐለይሂ ሰላም ጋር ማለት ነው። እሺ፣ ሌላው ተአምር ነቢያችን ሰለላሁ ዐለይሂ ወሰለም በሰባቱ ሰማይ ላይ ሲያርጉ ጊዜ መላእክቶችን ሁላቸውንም ተመልክተዋል። ሰማይ ላይ ምን እንዳለ ነቢያችን ሰለላሁ ዐለይሂ ወሰለም ይህን ሲገልጹ ምን ብለዋል? አጠት ሰማኡ ወሑቀ ለሃ አንተ እጣ ማለሃ መውድዕ ጅብሪል ኢላ ወመለኩን ሳጅዱን አው ራኪዑን ሊረቢህ ሱብሓነሁ ወተዓላ አሉ። ሰባቱን ሰማይ እንዳረግኩኝ የዛኔ በሰባቱም ሰማያት መላእክቶች ሁሉ እንዳለ ተመለከትኩኝ።